ሰላም ሰላም ጤና ስትልኝ ክብራትና ክብራን የብርሃን ቴሌቪዥን አድማጭ ተመልካቾች እንደምን አላችሁ ሰላም ሰላምና ጤና እንድትሆኑ የሁል ጊዜ ምኞታችን ነው አዲስ አበባ በሚገኙ በተለያዩ ሪፖርተሮቻችን አማካኝነት መረጃዎችን እያደረስናችሁ እንገኛለን ብርሃን ቴሌቪዥን ሁልጊዜ ምን እንደሚለው ታማኒና ሚዛናዊ የሆኑ መረጃዎችን እያሰባሰብን ወደ እናንተ እናቀርባለን ተስፋዬ ግብር ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን ኦሮሞ ሀገር መምራት አይችልም እንዳንባል እሰጋለው ሲሉ ጀዋር መሐመድ ተናገሩ ፖለቲከኛው ጀዋር መሐመድ ከሰሞኑ አንድ ጽሁፍ ለጥፎ ነበረ በጽሁፉ ትንታኔ ውስጥም በኢትዮጵያ ከለውጡ በኋላ ሰላም የለም እዚህም እዚያም የመንደር ጉልበተኞች በርትተዋል ኦሮሞ ለስልጣን እንዲበቃ እንዳልታገል አሁን ስልጣን ይዞም ኦሮሞ ተበድሏል በስልጣን ላይ ያለው የኦሮሞ አገዛዝ ቢሆን ከህወሀት ወይም ውያኔ እጅግ በባሰ ሁኔታ የዜጎች መብት አይከበርም ዜጎች ከመንገድ ተይዘው ይታፈናሉ የት እንዳሉ ማንም አይታወቅም ጋዜጠኞችና አክቲቪስቶችም ይታፈናሉ ይታሰራሉ በዚህና በሌሎችም በርካታ ጉዳዮች ኦሮሞ ሀገር መምራት አይችልም ተብሏል ይህ እንዳይሆን ስጋት ነበር ብሎ ከትቧል። ይህ የብቻ ሳይሆን በርካታ ሐሳቦች ያሉት ጽሑፍ በአፋን ኦሮሞ ወይም በቁቤ ከትቧል። ለሱ ምላሽ እየሰጠ ጽሑፍ ወጥቷል። በእርሱ ወቅታዊ ጽሑፍ ምላሽ ዙሪያ ሶደሬ ሰፊ ሀትታ ማቅረቡ አይዘነጋም ባለፉት ዘጠኝ ወራት የውጭ ንግድ ካለፈው ዓመት ተመሳሳይ ወቅት በአስር ዓመት ቀንሷል ንግድና ቀጠናዊ ትስስር ሚኒስቴር እንደዘገበው ባለፉት ዘጠኝ ወራት ወደ ውጭ ከተላኩ ምርቶች 26 ቢሊዮን ዶላር ገቢ መገኘቱንም የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጽር የ10 በመቶ ቅናሽ ማሳየቱ ተገልጿል ሚኒስትር መስሪያ ቤቱ የበጀት ዓመቱን ዘጠኝ ወራት የቅዳ አፈጻጸም በአዳማ እየገመገመ ነው በዚህ ወቅት ሚኒስትሩ ግብረ ሐስቀል ጫላ ባቀረቡት ሪፖርት ለውጭ ንግድ ገቢው መቀዛቀዝ በአንዳንድ ምርቶች ላይ የዓለም ገበያ መቀዛቀዝ የኮንትሮባንድ ንግድ ምርትን በወቅቱ ወደ ገበያ ለማውጣትና ሌሎችም በምክንያትነት አንስተዋል። ሚኒስትር መስሪያ ቤቱ በዘጠኝ ወራት የዋጋ ንረት እያደረሰ ያለውን ጫና ለመቀነስ በታለመለት የነዳጅ ድጎማና በሲሚንቶ ግብይት ላይ የሚስተዋሉ ችግሮችን ለመቅረፍ ዘርፈ ብዙ ተግባራትን ማከናወኑን ገልጿል መንግስትና የኦሮሞ ነጻነት ሰራዊት በሚያደርጉት ንግግር የተለያዩ አገራት እንደሚሳተፉ ተነገረ የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት በቀጣይ ቀናት ያደርጉታል በተባለው ንግግር ላይ የተለያዩ ምዕራባውያንና የአፍሪካ ሀገራት በአሸማጋይነት እንደሚሳተፉ መንጮች ለቢቢሲ ገልጸዋል ጠቅላይ ሚኒስትር አብይ አህመድ እንዳስታወቁት በዚህ ሳምንት የሚጀመረው ንግግር ታንዛኒያ ውስጥ የሚካሄድ ሲሆን የኦሮሞ ነጻነት ሰራዊትም ይህንኑ አረጋግጧል የሚካሄደው ድርድር ቅርበት ያላቸው ምንጮች ለቢቢሲ እንደተናገሩት ሁለቱን ወገኖች በማቀራረብና ንግግሩን በማሸማገል የተለያዩ ሀገራት ይሳተፋሉ ስማቸው እንዲጠቀስ ያልፈለጉ ሁለት የቢቢሲ ምንጮች እንዳብራሩት መንግስት ከታታቂ ቡድኑ ጋር በሚደረገው ንግግር የስዊድን የኖርዌይ የኬንያ የአውሮፓ ህብረትና የአሜሪካ ዲፕሎማቶች እንደሚገኙ ገልጸዋል ለጉዳዩ ቅርበት ያላቸው እነዚህ ምንጮች የጠቀሷቸው ሀገራት በድርድሩ ይገኛሉ ይበሉ እንጂ የትኞቹ ሀገራት ምን ሚና ይኖራቸዋል በዋናነት የማደራደር ኃላፊነትን የሚወስደው የትኛው አካል ነው የሚለው አልተለየም ብለዋል የኦሮሞ ነፃነት ሰራዊት አዛዥ መሮ ዲሪባም የሚመሩ ታጣቂ ቡድን ከፌዴራል መንግስቱ ጋር የሚያደራድር ሶስተኛ አካል መኖሩን ያረጋገጡ ሲሆን አደራዳሪዎቹ እነማን እንደሆኑ በስም ከመጥቀስ ተቆጥበዋል መሮ ድሪባ ታጣቂ ቡድኑ ወክለው ከመንግስት ጋር የሚደራደሩ የልኡክ ቡድን አባላት ወደ ታንዛኒያ ጉዞ እያደረጉ ስለመሆኑም ጨምረው ተናግረዋል ጠቅላይ ሚኒስትር አብይ አህመድ እሁድ ሚያዜ 15214 ዓ ም መንግስታቸው ከታጣቂ ቡድኑ ጋር ለመነጋገር ቀጥሮ መያዙንም ተናግረው ነበረ የኦሮሞ ነፃነት ሰራዊትም ለድርድር ያስቀመጠው ቅድመ ሁኔታ ተቀባይነት በማግኘቱ በታንዛኒያ በሚደረገው ንግግር ላይ እንደሚገኝ ባወጣው መግለጫ አስታውቋል የሰራዊት ዋና አዛዥ መሮ ድሪባ የንግግር በታንዛኒያዋ ራሰ ግዛት በሆነችውም ዛንዚባር ደሴት ላይ እንደሚከናወን ገልጸው የጥይት ድምፅ ሳይሰማ የኦሮሞ ህዝብ ጥያቄ መልስ የሚያገኝ ከሆነም ብራችን ሁሌም ክፍት ነው ሲሉ ተናግረዋል መሮ እንደሚሉት በቅርቡ የኦሮሞ ነጻነት ሰራዊትና መንግስት ሶስተኛ ወገን ባለበት በኬንያ ለመነጋገር ቀጥሮ ይዘው የታጣቂ ቡድኑ ተወካዮች በቦታው ቢገኙም የመንግስት ተወካዮች ግን ሳይገኙ ቀርተዋል ብለዋል በሌሎች ሀገራት ግብዣም በኬንያ ለመገናኘት ቀጠሮ ነበረ ነገር ግን መንግስት ሳይገኝ ቀር ያሉ ሲሆን በአሁኑ ድርድር ስኬት ላይ ጥርጣሪዎች ቢኖራቸውም የንግግር ሂደቱ ሰላም ሊያመጣ ይችላል የሚል ተስፋ እንዳላቸው ጨምረው ተናግረዋል ንግግር መጀመሩ ጥሩ ነው ነጋገርና መፍታት ያለብን ብዙ ነገሮች ስላሉ ጉዳዩ በአንድ ጊዜ የሚጠናቀቅ አይሆንም ብለዋል ቡድኑ ገለልተኛ የሆነ ሶስተኛ ወገን ባለበት በድርድሩ እንዲካሄድና በንግግር ወቅት በዘላቂነት ግልጽነት እንዲኖር ከስምምነት በመድረሱ በድርድሩ ለመገኘት አለው ብሏል ባወጣው መግለጫ መንግስትና ታጣቂ ቡኖ ልዩነቶቻቸውን በንግግር ለመፍታት መስማማታቸውም የተሰማው ለሁለት ዓመታት የተካሄደውን ድም አፋሳሹንም የሰሜን ኢትዮጵያ የእርስ በርስ ጦርነት ለማስቆም አስተዋጽኦ ላበረከቱ ግለሰቦች የእውቅና መስጠት ስነስርዓት አዲስ አበባ ውስጥ በተካሄደበት ወቅት ነው ማጽው የኦሮሞ ነጻነት በሰራዊት በምዕራባዊና በደቡባዊ የሀገሪቱ ክፍሎች ሲያካሄድ የነበረውን እንቅስቃሴ ለማቆም ለድርድር የመቀመጥ ፈላጎት እንዳለውና ለዚህም ቅድመ ሁኔታዎችን ማስቀመጡ ይታወሳል። ከነዚህ መካከል ንግግሩ ከኢትዮጵያ ውጪ በሶስተኛ ወገን አሸማጋይነት ሊደረግ እንደሚገባ ገልጾ የነበረ ሲሆን አሁን ጠቅላይ ሚኒስትሩ እንዳስታወቁት ድርድሩ ታንዛኒያ ውስጥ የሚካሄድ መሆኑ ታውቋል። ሲል ጠቅላይ ሚኒስትሩና የኦሮሚያ ክልል ርዕሰ መስተዳደር የሆኑት አቶ ሽመልስ አብዲሳ። ከታጣቂ ቡድኑ ጋር መንግስት ሰላም ለማውረድ ፍላጎት እንዳለው በተደጋጋሚ መግለጻቸው ይታወቃል ባለፈው ዓመታት በመንግስትና በአማጺ ቡድን መካከል በተካሄዱ ግጭቶች እና በተፈጸመው ጥቃቶች በሺዎች የሚቆጠሩ ሰዎች ህይወታቸው የጠፋ ሲሆን በመቶ ሺዎች ደግሞ ለመፈናቀልም ተዳርገዋል የዘገበው ቢቢሲ አምሃሪክ ነው ክብራትና ክብራን የብርሃን ቴሌቪዥን አርማ የተመልካቾቻችን መረጃዎቻችን ወደ እናንተ እያደረስን እንገኛለን አሁን ደግሞ ወደ ቀሪ መረጃዎቻችን ነው የምንሻገረው የኢትዮጵያ ፕሬስ ድርጅትና ኢቢሲ በጋራ መስራት የሚያስችላቸውን የመግቢያቢያ ስምምነት ተፈራረሙ አንጋፋዎቹ የሚዲያ ተቋማት የኢትዮጵያ ፕሬስ ድርጅት እና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በጋራ መስራት የሚያስችላቸውን ስምምነት ዛሬ ተፈራርመዋል የመግቢያ በሰነድ ፊርማቸውን የኢትዮጵያ ፕሬስ ድርጅት የጥናትና ምርምር አቅም ግንባታና ገበያ ለመያት ምክትል ዋና ስራ አስፈጻሚ ወይዘሮ ሄለን እስክንድርና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አብዱራህማን ሩቤ ተፈራርመዋል በፊርማ ስነ ላይ የኢትዮጵያ ፕሬስ ድርጅት ምክትል ዋና ስራ አስፈጻሚ ወይዘሮ ሄለን እንደተናገሩት ሁለቱ አንጋፋ ተቋማት የሀገርን ታሪክ የያዙ ናቸው በመሆኑም አቅማቸውን በጋራ በመጠቀም ለትውልዱ የሚጠቅም ስራ በተጠናከረ መልኩ ለማከናወን የሚረዳ ስምምነት ተፈጽሟል ብለዋል በትብብር ለመስራት የተደረሰው ስምምነት ለሌሎች የሚዲያ ተቋማትም ትምህርት የሚሰጥ ነው ሲሉ ወይዘሮ ሄለን ተናግረዋል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አብዱራህማን ሮቤ በበኩላቸውም ተቋማቱ ቀድሞ የነበረውን ትብብራቸውን የሚያጠናክር ስምምነት አድርገዋል ሲሉ ተናግረዋል ኢትዮጵያ ፕሬስ ድርጅት እንደ ስለ ኢትዮጵያ አይነት ጠንካራ ሀገር የሚበጅ መድረክ ላይ ልምድ ባካበቱ ተቋም ነው በተጨማሪም ሌሎች አቅሞችንም ከኢቢሲ አቅም ጋር አቀናይቶ በመጠቀም ውጤታማ ስራዎችን በጋራ እናከናውነዋል ብለዋል በስምምነቱ የኢትዮጵያ ፕሬስ ድርጅትና የኤቢሲ ፕሮግራሞቻቸውን በጋራ ለማስተዋወቅ የተለያዩ ሁነቶች በጋራ ለማዘጋጀት የተለያዩ ስራዎች ላይ በትብብር ለመስራት እንደሚረዳም ተገልጿል በመጨረሻም የአውሮፓ ህብረት ምክር ቤት በኢትዮጵያ ዘላቂ ሰላምን ለማስፈን ድጋፍ እንደሚያደርግ አረጋገጠ ኢትዮጵያ ዘላቂ ሰላም ለማረጋገጥ የምታደርገውን ጥረት እንደሚደግፍ የአውሮፓ ህብረት ምክር ቤት ዛሬ ባሳለፈው ውሳኔ አረጋግጠዋል ምክር ቤቱ የአውሮፓ ህብረት በኢትዮጵያ መንግስትና በህዋሃት መካከል ዘላቂ ሰላም ለማስፈን የተደረሰውን ስምምነት ሙሉ በሙሉ እንደሚደግፍ አመላክተዋል በመግለጫው የኢትዮጵያ በአፍሪካ ቀንድና በቀይ ባህር ቀጠና ለአውሮፓ ህብረት ቁልፍ ስትራቴጂያዊ አጋር መሆኗን አንስቷል። በመሆኑም መሆኑም የአውሮፓ ህብረት ኢትዮጵያ ዘላቂ ሰላም ለማረጋገጥ የምታደርጋቸውን ጥረቶችና መሻሻሎች አድንቆ በሚያስፈልገው ሁሉ ለመደገፍ ዝግጁ መሆኑን አጽኖ ሰጥቷል የአውሮፓ ህብረት ከኢትዮጵያ ጋር ያለውን ግንኙነት ማጠናከር እንደሚፈልግና ግንኙነቱን ወደ ስትራቴጂያዊ አጋርነት ለማሳደግ እንደሚሰራም ጠቁሟል በአንዳንድ የኢትዮጵያ ክፍሎች እየተከሰቱ ያሉ ውጥረቶች የሰብዊ መብት ሰቶችን ጉዳይ በትኩረት እየተከታተለ መሆኑን በማንሳት ችግሮች በውይይት እንዲፈጡ ጥረት እንደሚያደርግም ገልጿል ክብራትና ክብራን የብርሃን ቴሌቪዥን አድማ የተመልካቾቻችን ለዕለቱ ያዘጋጀንላችሁ የተለያዩ መረጃዎች ይህንን ይመስላሉ ስለተከታተላችሁን ከልብ አርገን እናመሰግናለን እያላችሁበት ሰናይ ጊዜ